ጸጋ ተርከሰከሰች ካደች። ነይ ውጪ ተብለሻል እኮ። አንተ ነህ ባለ ነይ ውጪ ተብለሻል እኮ። የረጅም ጊዜ እቅድ አሁንስ? አይ አንተ ትጀራል በእናትህ የሰው ነገር አታንብብ። ይራክሽ እየሮጥኩኝ ጋርባል። አንደኛ ላይ ብዙ መጽሐፎች ጽፌያለሁ። ጉማ ዋርድ ላይ ተሸልመል። በምንድን ነው የምትሸለም? መጽሐፍ ጽፈሽ ላይክ ዝም ብለሽ። ሶስተኛ ከሴቶች ተጽዕኖ ፈጣሪዎች ውስጥ አንዷ ነኝ። በሀያዎቹ እድሜ ቢሊዮነር ሆኛለሁ። ይሄ በጣም ቱማሽ ነው ንገር፣ በጣም ቱማሽ ነው። አትሊስት ሚሊዮነር እንኳን አትይኝ። ሲጀመርሽ ሞር ሴንስ የሚሰጠው በሀያዎቹ እድሜ ግማሽ ሚሊዮን ብር አለኝ። ይሄ ትንሽ እሱንም የአጭር ጊዜ እቅዶቼ ቲክቶክ ላይ 150,000 ኬ ገብቻለሁ። እሱን አሳክቻለሁ። እሺ ይሆናልሽ። ቀጣይና ጊዜም በሶሻል ሚዲያ አላጠፋም። አዎ ያየን ነው ያጠፋሽ። መጽሐፍ በቀን አነባለሁ። በየጊዜው ጽፋለሁ። ቆይ ምንድን ነው የምትጽፊው? ዲያሪ ዲያሪ የምትጽፊው እንደ ተፈልገሽ ምትወረ ስለ ኤክሴል አስብ ማለት ምንድን ነው ታስብ? ሲጀመር እኮ ኤክስ እንዲኖርሽ ቦይፍሬንድ እንዲኖርሽ ይገባል እንዴ? እስከ ዛሬ አንድ የደበኳችሁ ነገር አለ። እሺ። ሚስጥር አይደለም፣ ማንነቴ ነው። ግን ከዚህ በላይ መደበቅ አለብኝ ብዬ ስላላሰብኩኝ ነው። እና በአይሆን በዚህ ለጀጅ እንደማታደርጉኝ ምናምን ተስፋ አደርጋለሁ። እኔ አሁን ሰው ዘንዘር እኔ አሁን ፌንትላ ልብ አለብኝ። ንገረኝ ዘናድ I'm a vampire. Yannash, Anchi. Fikrin yalle? Huh? ቃላ ምናል ጓደኛ አለሽ ስለ ፍቅረኛ አለሽ እኔ ምንሽ ትናንትና ምን ሆናችሁ ነው ስትጫጫው የነበረው በጣም የጫዋችሁ ነበር ኦ ማይ ጋድ የትናንትናውን ማታንሽብኝ ኢት ዋዝ ዘ ቤስት ዴይ ኦፍ ማይ ላይፍ በቃ ሮማንቲክ ናይት ነበር ላይክ እሱ ስራ ነበርና እኔ ቤት ነበርኩ ከዛ በሩን አንኳኳ ከስራ መጥቶ ልክ ሊትራሊ በሩን እንደከፈትኩት በቦክስ መጣኝ አይኔን መጣኝ ቀኝ አይኔን በተይ ማለት ነው ላይክ I feel so loved ማለት ነው በቃ አይኔን መታኝ ከዛ አይኔን እንደዚህ ወዲያው እግሩን አነሳና ማህፀኔን መታኝ ህ አልኩኝ አቃሰትኩኝ ህ አብዬ ወደኩኝ በቃ ላይክ ማለት it was the base feeling ማለት ነው ከዛ ላይክ እንደወደኩኝ ወዲያው ዘሎ መጣና እንደገና ግራይኔን መታኝ የዛን ጊዜ በቃ ልስመው ፈለኩኝ በቃ በጣም ደስ አለኝ በጣም ማለት ነው ከዛ ላይክ ብርቱካን ቆርጬ ቢላስ ቀምጫለሁ አነሳኝ ቢላውን አነሳና ግራዳሌ ወጋኝ ኦ ማይ ጋድ ላይክ በጣም በጣም የሚገርም ስሜት ጥቁር አንበሳ ላይ አስገብቶ ቢያንስ 19 ቀን ምናምን ታኛ ዋል ቀምስም ምግብ አልቀምስም በቃ በብሉቱስ ብቻ በብሉቱስ አይዞ ይሄን ይሄን
No. Jesus geta. Hallelujah. Abet ni yo na marcosa. በፊስ መፈታው ከሆነ ቀላል አኔ ማርን ማንጅ አትይት ጀነ ምንም መከል 200 ኪሎ ሁላ ለማት መዝነ ይሽዋዚን ገረን ሁላ ፓካውት ምናምን ነገር አርጋት መጣም አይሁን ግበፋት እንዴ ምን አባ እየሰራ ምን አባ ነው አንተ ራስህ እየሰራ ያለው በባለፈው ታይ ሰበላን ታይ ላይ ሰበላን እየተባብለን የለኝ ምንድን ነው ዛታሽ ሚዲያ ባዲዮ ሰው እንደሰርቀም ምንድን ነው የሚዘረፈ እና ምን ይያለ ክልል ያሰረቀህ ደሞ ማክሰብ ታደርግም እንዴ እኔ ማማስካል ግን መዘርፈው አንዲያ እንበላንተ አንተ አለህ አንዲ አበበና አንተ ከኔ ማክስ አንዲያ ምን መፈለግ ላስረፍ እኛ ኢትዮጵያውያን አንተ ለሱ ለኔ እንጂ ማማቾች እኛ አብረን ሰርተን አብረን መልወጥ ምን ቻለስ እሱ ማልክ እኮ ነው እኛ ኢትዮጵያውያን ደማች አንድ እኔ ኮጆአለሁ እኔ ወጃ እኔ ኮካቺ ጋር ፍቅር አንድ ፍቅር አሽ ይቀር ያለ ነው ማልፈልገው ነገር አላስተምርም አላስተምርም ሁሉ ጊዜ ስለሱ ሳወራ ስሜታዊ ይሆናል ለምዶን አላቅ ቤቢ ፕሊዝ ስቶፕ ቀረጽ አለ አይደል እንዴ እሱ ማለት በቃ የህይወቴ ስትንፋስ ነው ያረጋጊ ሶፍት አቀብላት ጥሬ ስጋ ያለ ሚጥሚጣና ያለ አዋዚ እንዴት ነው ባዶ ነው አይደል የኔም ህይወት እሱ ከሌለ ልክ እንደዛ ባዶ ነው አንተስ እንዴት ነው በፍቅር ግንኙነት ውስጥ የገጠማችሁ ፈተና ባል ነው በሷ ፍቅር የተነሳ 3 ጊዜ ራሴን ለማጥፋት ሙከራ አድርጌ ነበር በፍቅር ምን ያክል ጊዜ ቆያ 3 ቀናችን ነው 3 አመት ለማለት 3 ቀን አትላንታ ወዲያ ነው ተዋወቅ ነው ኦኬ ከት ምር ይቀለዳችሁ ነው ቀላይ ስልምጠቁሪ ደበዝሽ ስልምደምቂ ቀዘቀሽ ስልምሞቂ ከሆነ ይሄ ምን ፉንቃ ነው ትልቅ የሰሞኑ ፖለቲካ ነው እንጂ ፖለቲካ አደረክሽብኝ አረባክሽ እዚ ሲዝሽ እዛ ተወዛገብኩ ኮዳጄ ወይ አላችሁ እንዴ አላወኩም ነበር እንዴት ዋላችሁ ቆይ ባምላክ ቁጭ ወይ ባምላክ መጀመሪያ ፖሊስ ጋር ከመደወላችሁ በፊት ዱላውን ከማንሳት በፊት እንደምወድል ነግርን የምጣው ለሪያ ነገር እኮ አይደለም እውነት ኖርማል እንግሊዝ ሲሪክ ኢመርጀንሲ ፕላስ
እንኩሱስ ይወርማል ቆንጆ አውጥ ይሄ ምን ይባል ስክሪፕት ወለስተ ጆ ማርያም እነት እግዚአብሔር አመሰግናለሁ በእናታው አረ ሲክ አመሰግናለሁ ማርያም ሲቪክ ሲቪክ ቢ ማይነስ ማን ኤነርጂ ሲ ፕላስ እንኩሱስ ይወርማል ኢንተርፕራንሺፕ ሲ ማይነስ አይ ፈርም ዱይ ስማ እንዴት ነው እንትን ራህ ምናምን ይርባልን ምሳስ ላይ እንደ ምሳ መብላት ና ይመቻል እና ለምን አሁን አብረን አንበላ በልተን የመጣ ደስ ይላል እንትንስ ገንዘብ ምናምን አለክ ቆንጆ ነው እንዴ ነው ብድር ምናምን ታበድራለ እ አይመችምርክ በቃ አሊ እቲትዬ ነው ማለት ይሳፋይ ካሳንቺስ ነው ከፈለክ ማለት ነው ቤቴን ሁላ ነግራለሁ እቲትዬን ግን ማለት ነው ምንም አታመጣም ይሄን ፊት ቀርበ ከነካው ቁርጠኛው ቢላ ነው ትሸረከታለ ስለት ነው ጭውው ማለት እቲትዬን አልሰማን ፋያ ካያ ብዬ ጥልዛለሁ ጭውው ይመትፈልኩ ነው ማለት ነው።